سلام سلام إخوتي بيت سوتش نحن سلام نحن شالو سلام نعمل نور الله ياو كريسماس مية بدمان يا كبر ودزالات مش ترابطات مش بزيا قونا لنا نزاني تفاوت ليك نحن سلام نحن تنشوي اللي بيلا يالو شير لارغاف شو جيني متاوت there's a couple of things አድሬስ ማድረግ እንፈልጋቸው ነገሮች አሉ እና እነሱ ሼር ላርጋችሁ ይሄን አይ ቲንክ ዋን ኦፍ ኢት ኢዝ እግዚአብሔር ከቫሊዴሽን ወደ ቫሊዴሽን ነው የሚወስደን ይወስደን ይፈልጋል ወይ ደግሞ ነው የሚወስደን በክርስትና ህይወት እየተጓዛችሁ ከሆነ ዩል ኤክስፒሪየንስ ዳት እግዚአብሔር ፍሮም ቫሊዴሽን ቱ ቫሊዴሽን ኮንስታንትሊ ይወስደን እንደሚሄድ ማለት ነው እና I think what is him the rasu initially meant out to rasu I think it's kind of la and his and is like traumatic now you know masabo because endemnasabo he midir ub adellem like endem so is him the like gizatun argo lemenor long term chasir igarbnyal because life is eternal life ihenyaw just a journey na chitunishiye window etsetachinich inde egzabier asabim nore wey demo inde rasachin inde setan asabim nore wede miqetlo minalfubet inji life is eternal yemayqom neger adellem ye human soul eternally itserra no ndaw sinager egzabier qal min ilal moñu belbu egzabier yellem ilal gin beyandandu libust egzabier zelalem nasqamto ayi በያንዳንዱ ሰው ልብስ ተቀምጧል ዘላለማዊ መሆናችን ቦርነጌን እንሆን ቦርነጌን አንሆን የታወቀ ላይክ ውስጣችን አለ ማለት ነው ለዚህ ነው ሁልጊዜ እነሱን ፈልጋ በተለያየ ነገር ውስጥ ምናልፈው ምንጋጋጠው አንዳንዴ እንደዛ እንደዛ ነገርና እንዳልኩትኝ ላይክ ኢቨን ወደዚህ ዓለም ራሱ መምጣት ኢዝ ትሮማቲክ የሆነ ኤክስፒሪየንስ ነው ግን አይ ሪሜምበር ላይክ አይ ነበር ይዚያለም ነገር ሚክስስ ሳያረግልኝ አሳውሳለሁ it's just the meaning of living ክርስቶስን እስከምናገኝበት ፖይንት ድረስ የህይወትን ትርጉምና ለምን መኖር እንዳለብን በፍጹም አንረዳው ፐርፐስን ማወቅ ክርስቶስን ማወቅ ብዙ ሰው ፐርፐስን ፍለጋ ብዙ ሪቸስን የተለያየ ነገር አኳይር ሲያረግና ያለው የተለያየ ሀብት ሲሰበስብና ያለው የተለያየ ለስሙ ሲኖር ለስሙን ለማጋነን ሲኖር እና ያለን ኃይልን ሲሰበስብ እና ያለን ያንን ኢስ ላይክ ያ ነገር ይሄ በዘላለማዊ ሆኖ ኳስቸን ይመለስልኛል በማለት ነው ግን only God the Father can bring us to that validation ወደ validation የሚያመጣን እግዚአብሔር ነው እንጂ በተለያየኛ በመንሞክራቸው ነገሮች ያንን validation obtain ማድረግ አንችልም because በሰው አቅም ሊመለስላሉ ነው ማለት ነው ይሄ እግዚአብሔር መንፈስ የሚመለሰው ስለዚህ አሁንም ወደ ልቡ ወደ ራሱ ወደ እግዚአብሔር ወደ ፈጠረን እንደ አምላክ ወይ እንደ አባት ካላወቃችሁት እንደ ፈጣሪ ታውቁታላችሁ ግን ማንንም እዚህ ምድር ላይ ዱብ ያለ ሰው ስለሌለም ማለት ነውና አጋብሎ እግዚአብሔርን ቫሊዴት እንዲያደርገን ኢቭን በእግዚአብሔር ጋር ራሱ ሪሌሽንሺፕ ያለን ሰዎች እግዚአብሔር በተለያየ ነገር አሁንም ወደ ጌታ መጥተን ወደ ክርስቶስ መጥተን በተለያየ ነገር ቫሊዴሽናችንን መፈለግ የለብንም ሚኒንግ ዳት ቫሊዴሽናችን ከቸርች ሊሆን አይችልም በፍጹም ማለት ነው ላይክ ስፔሻሊ ዲስ ዴይስ ላይክ ዘ ቸርች ሃዝ ኖ ዲስተርመንት ኦን ዘ ላስት ዴይስ ቸርች ሃዝ ኖ ዲስተርመንት ኦን ሁ ዊ አር አዝ ኢንዲቪጁዋልስ ለምን ሊደሮቻችን አይ ዶንት ቲንክ ዘ ዲስተርሚን ሁ ላይክ ዴይ አር ዲስተርም ማናረገው ለመበራታችን ላይ በፌሎ ብረደረን በፌሎ ሂዩማን ቢንግስ ላይ ዲስተርን ማረጋ አንችልም እኛ ዲስተርን ማረጋ የምንችለው በእኛ ላይ ያለው ቫልዩ ሲገባን ብቻ ነው ምን ያህል ቫሊዴትድ እንደተደረገን ሲገባን ቱ ዘ ሌቨል ዊ አንደርስታንድ
is that the label that we give to another person ማለት ነው ስለዚህ ወደ እግዚአብሔር ቀረብ ብሎ ያንን ቫሊዴሽን መቀበል ግዴታ ነው ማለት ወደ እግዚአብሔር ጠጋ ብሎ ቫሊዴት እንደተደረገን ማወቅና ያንን ቫሊዴሽን ኦኬ ብሎ መቀበል ግዴታ ነው ማለት ነው so we can be the best we can be on earth like the best human being መሆን የምንችለው የተሰጠንን ቫሊዴሽን ስናቅ ነውና እሱ ብቻ ሳይሆን አሁን በህይወት ላይ ራሱ በመናፈባቸው መንገዶች ላይ በተለያየ አቢዩስ እና በተለያየ persecution በተለያየ suffering especially ደግሞ if you are a christian you know you will go through suffering like that's just a promise ከblessing ጋር እግዚአብሔር suffering-ን promise አድርጎልናል እና ያ suffering ሲመጣ በተለያየ area ላይ understand አድርገነው ጸንተን መቆም የምንችለው validation-አችን ከእግዚአብሔር አብ ሲመጣ ብቻ like ከእግዚአብሔር አብ ቫሊዴሽናችን ካልመጣ we try to seek validation from one another from church from our ability of doing stuff if we are a singer እግዚአብሔር gift ያረሰጠን sing like ከሆነ በኛ ability of singing እና ፊታችን ራሱ ድርቅ ብሎ ምጥጥ ብለን we still keep on going because validationችን ያለው እዛ ቦታ ላይ ስለሆነ ወይ ፕሪቺንጋችን ላይ ወይ ቲቺንጋችን ላይ ወይ ተሰጠን ጊፍት ላይ ስምን ሰራ ከሆነ ወርኮሆሊክ ነገር ከሆነ በስራ ላይ ቫሊዴሽናችንን እንፈልጋለን በሰው ላይ ቫሊዴሽን ከእግዚአብሔር ውጪ ብዙ ነገር ላይ ቫሊዴሽናችንን እንፈልግ ራሳችንን እናጣለን ለምን እኛ የራሳችንን እግዚአብሔር የደበቀው በራስ ውስጥ ነው እኛ ለናገኝ የምንችለው እሱ ጋር ስንጠጋ ብቻ ነው ልክ አንዳንድ ጊዜ እግዚአብሔር እናመሰግናለን ለምን በትክክለኛ በህይወታችን የሚያስፈልጉ ነሰሰሪ የሆኑ ብለሲንጎችን በራስ ውስጥ ደብቀን ጸጥ ብሎ ውጭ አውጥቶ እንኩ ቢለን ኖሮ እግዚአብሔርን አንፈልግም ራሳችንን ማናቀም እንዲሁ ስንኳትን ህይወታችን ያልፋል ራሳችንን ሳናቅ መሆን ያለብንን ነገሮች ሳንሆን መሆን ያለብንን ማንነት ሳንሆን ህይወታችን ያልፍ ነበር ነገር ግን ቫሊዴሽናችን አውስት ስለሆነ ያለው ያንዳንዱን ብለሲንግ ወደሱ በተጠጋን ቁጥር ድምጽ እየሰጠን ያስተማረን what a merciful God he is ምን ያህል እውነት ምን ያህል ማሃሪ አምላክ ነው ጌታ ማለት ማሃሪ አምላክ ነው ምን ያህል ማሃሪ አምላክ because he knows like በሱ በራሱ ውስጥ ባይደብቀው እኛ ጸጥ ብለን እንደዚህ ስንኳትን ከሱ ውጪ እግዚአብሔርን by the way እሱ ስለ he chose us first he loved us first እኛ ፈልገነው ጌታ ሆይ አንድ ሰው በመድር ላይ እኔ እግዚአብሔርን ፈልጌው አገኘኝ የሚል ሰው የለም እግዚአብሔር ሁላችንን ፈልጎ ነው ያገኘን ምን ወደው ስለተወደደ ነው like ያንን he is a source after all ስለዚህ ምንጭም ስለሆነ ያንን የፍቅር ምንጭ በከተተብን ሰዓት ከፍቅሩ የተነሳ መውደድ ጀመረ ያን መፈለግን መጥቶ ስለፈለገ እኛ እሱን መፈለግ ጀመረን ሌሎችንም መፈለግ ጀመረን ለክርስቶስ ማለት ነው ስለዚህ like because of his mercy and his wisdom blessingochen endalle beras ust hidden adarego the more we go to him the more we seek his face then blessingoch allok yihonu edalu biyotachin lai malatu ስለዚህ validationachinen kenagoroch endalnost kemenadergo negoroch endalnost እግዚአብሔር በራስ ውስጥ ደበቀልንና ክብር ለሱ ይሁን ሆነ ስለሚወደን ነው ይሄንን የሚያደርገው ያንዳንዱ መልካም የሆነ ብለሲንግ ይላል እግዚአብሔር ቃል ሲናገር መልካም የሆነ ብለሲንግ he comes from above from our father and the shifting shadow መቀያየር የሌለበት it's like drop of darkness የሌለበት አምላክ light የሆነ full of glory የሆነ hallelujah ክብር ለሱ ይሁን ከሱ ነው ወደናንተ የሚመጣ ይለናል ስለዚህ like blessingochachin melkam yihonu kohonu biyotachin lay keman inde teqabelno enredal blessingochachin gin melkam meslaw gin melkachon kekayeru kenya fitun kale mefelleg validationachinin kasu kale mefelleg anzar benya berasachin wisdom na beseitan temptation yeteqabelno endone nanalesa selezi ahunim zarem behiwot kale do not settle for less than God's space do not settle for less than God's space because God like lenya masfelgo no misaten lenya masfelgo lenya menfelgoon sayon lenya masfelgenen egzabher beyesizunu beyandalu sizun egzabher
በእኛ ላይ ማረግ ያለበትን ያረጋል ስለዚህ ላይክ ዱ ኖት ሴትል less than your best validationአችንን ወደ እግዚአብሔር አብይ ቀረብን እንፈልግ እሱ ላይ validationአችን ከሱ እንደሚመጣ ከተረዳና ልባችን ኦፕን ከሆነ we know who we are more ስለዚህ we don't በደዚህ በመድር ላይ ባሉ ትንንሽ ነገሮች አን ወሰደም ምድር ላይ ባሉ ትንንሽ ነገሮች power love እንደዚህ ማለት love ስል like አለም የሚለው love kind of love ማለት እንደዚህ ለክሰሜ ክብሬ ዝናይ የትኛው ሰማቸው የትኛው ኩባቸው የትኛው ዝናሽ ሲጀመር ማለት ነው ሁላችንም ከክብር ጎለን የመጣ ሰዎች ነን ግን at the end of the day ሁሉም ሰው የሆነ ፈሳድ አድርጎ ልክ የራሱ ክብር ያለው ይመስል ዝና ያለው ይመስል ኃይል ያለው ይመስል መራራት ይፈልጋል is wasting time validationአችን ከእግዚአብሔር አብ ነው የሚመጣው ልክ validate ስንደረግ ደግሞ እዚህ ምድር ላይ ማድረግ ያለብንን ነገር ለማድረግ ኃይል ይኖረናል ለምን ቫሊዴሽን እየፈለግን አይደለም ስንወድ እንዲወዱን አይደለም እንወደው ከዛ በኋላ ስንሰጥ እንድንቀበል አይደለም እንሰጠው ከዛ በኋላ because we are validated by heaven ከእግዚአብሔር አፍ ቫሊዴሽናችን ስለሚመጣ ማለት ነውና ላይክ አሁን በተለያየ አቢዩስ በተለያየ ትራውማ ውስጥ መታረፉ ራሱ ላይክ know that God is validating you. He is the only one who can mend your heart. He is the only one who can validate you. Validate ሊያረጋችሁ የሚችለው አብ ብቻ ነው በመድር ላይ ወንድ አይደለም ሴት አይደለችም ገንዘብ አይደለም ኃይል አይደለም ስም አይደለም ክብር አይደለም validate የሚያረጋን አብ ብቻ ነው ስለዚህ in the last days especially ወደ እግዚአብሔር አብ ተጠግተን ማነታችንን ከሱ መቀበል ግዴታ ነው ፊቱን መፈለግ ግዴታ ነው መታዘዝ ግዴታ ነው በድምጽ መመራት ግዴታ ነው I'm so surprised how many Christians they just walking and doing things just out of their own way their own understanding their own wisdom I'm just surprised because especially መጨረሻው ዘመን ላይ ሆነ በጣም they fight ነው ማረገው like ለመጣበቅ ከጌታ ጋር ሁላችንም እግዚአብሔር ይርዳን ግን like we have to በጣም ተጣብቀን ድምጹን እየሰማን በሱ ሊደርሺፕ መሄድ ያለብን እንደመጨረሻው ዘመን ይላል ስለዚህ ምንድነው ላይክ ቫሊዴሽናችን ከሱ እንደሚመጣ በጣም ተጠግተ ነው ነው ይገባል ማለት ሳሚት እናደርግለት እንታዘዘው በጣም ብዙ ነገር እና ያለን ወደ ንጩ ነው ያለው አይደል ጀረማይ ወደ ንጩ አዲስና ማታቀውን ነገር አሳያለሁ ላይክ አዲስን ማታቀውን ዛሬም we might seem like okay በክርስቲያኒቲ በሪሊጅን ደረጃ ስለምናቅ ነገሮችን እና ፕሮግራሞችን ስለምናቅ ኦ ከዚህ በኋላ ከሌላ ያስልነው ምትለው አኑ ለናቃለ አሁን ለስነጥስ ነው አዎ ከዛ በኋላ ደግሞ የሆነ እንትን ይሆናል የሚለው ነገር ወደ ፕሬዲክት ማድረግ ስለቻለን በሪሊጅን ደረጃ we think እግዚአብሔር ለኛ ያለውን ሁሉ ምናቀ ይመስለናል ለታስ ነው ቢዲሲድ ገና ብዙ እግዚአብሔር ሊገልጥልን የሚፈልገው ያልተገለጠልን ማናቀው ብዙ ነገር አለ በጣም ብዙ ነገር አለ ላይክ በጣም ላምሮችን ኮል ፋይት ሊያረጋው ይችላል ግን ያስ ማታቂውን ብዙ ነገር አለ ይላል ገና ያልተገለጠልሽ ብዙ ነገር አለ ራሳችንን መንገር አለበት ገና ብዙ ስለ እግዚአብሔር ማናቀው ለራሳችንን ማናቀው ብዙ ነገር አለ ስለዚህ ወደ እግዚአብሔር አጠጋ ብለን ቫሊዴሽናችንን እንወሰድ ልክ ከነገሮች ከዚህ ምድር ነገር ላይ ቫሊዴሽናችንን ስንቀበል we are limited እግዚአብሔር ካስቀመጠልን እግዚአብሔር በእኛ ላይ ሲጀምር ሊሚቴሽን አያስቀምጥም limitless የሆነ አምላክ ስለሆነ ማለት ነው እኛም በሱ ኢሜጅ ነው የተፈጠርነው he wants us to be limitless እና to do በሱ ብለሱ ስለሚታደርገን እሱ የሚለን ነገር ያደረግን limitless ሆነ እንድንኖር ነው የሚፈልገው fulfill የሆነ ህይወት በምድር ላይም እንድንኖር ይፈልጋል ክርስቶስ ለዛ ነው ፒተርን በመቶ ጥፍ በዚህ ምድር በሰማይ ደግሞ ኢተርናል ላይፍ ያለው ስለዚህ he God wants you to be limitless ስለዚህ don't limit God and do not settle for less than his best በህይወታችሁ ላይ በሪሌሽንሺፓችሁ ላይ በተለያየ ኤሪያ በአገልግሎታችሁ ላይ በስራ ላይ do not limit God let us not limit God all of us ማለት እንደዚህ ስለ ላይክ ራሴን አጥቻለሁ አሜን ዴር ወይ አሜን ዘ ሴም አዝ ኦልዌይስ ይሄንን እንመለበት ምክንያት ላይክ አይ ፊል ላይክ ኢዝ ኖ ብሬነር ግን አንዳንድ ጊዜ እንደዚህ ብለን ስናወራ ሚስ አንደርስታንድ የመደረግ ቻንስ አለው አላስብም ነበር በፊት ሳወራ ላይክ አሁን ለምሳሌ አንዳንድ ነገሮች እሱ አሁን አንተ ወይ ደግሞ አንቺ ቢታወራ እኔም እንዳለውበት ላይክ ሰው ያውቃል ቢስ ለማስብ ነበር እና ግን አንዳንዴ በአንዳንድ ኮንቨርሴሽን መካከል
ሰዎች እንደዛ እንደማያስቡ ተረዳው ብዙ ሰዎች እንደዛ ስናወራ they think like እኛ ራሳችንን የሆነ ሆሊ አድርገን የሆነ ኮርነር አስቀምጠን እናንተ ያለን ይመስላል ግን it's not like that all of us are in the same boat the only difference if there is any difference yeah is the only difference is the kingdom of light and the kingdom of darkness the only difference is እኛ እግዚአብሔር ወደ እግዚአብሔር ወገን ራሳችንን እንድና ያድርገን ከጨለማው no እንደ ራሴ እንደምፈልገው አልሄድም ብለን ከጨለማው kingdom reject አድርገን ወደ kingdom of light መምጣታችን ነው that's the only difference ያ ደግሞ በጣም ትልቅና በመሃሉ ትልቅ መስመር ያለበት difference ነው undeniable የሆነ difference ነው as long as ወደ እግዚአብሔር መንግስት ወደ ሚደነቅ ብርሃን መንግስት ከስካልመጣን ድረስ እሱ በእሱ ጋር ድርድር የለም አንገናኝም በዛ ላይ ግን when it comes to like ወደ እግዚአብሔር መጣ እግዚአብሔርን መፈለግ ነገሮችን ማድረግ በእግዚአብሔር በኪንግደም ኦፍ ላይፍ ላይ አብረን ላለን ግን እንደዛ ብዬ ሳወራ I'm just saying like I'm in there too አብረን ላለን no መርከቡን ሲያዘጋጅ 8 ሰዎች ነበሩ ታውቃለህ ስለዚህ አብረው የሚኖሩ አሉ ከመርከቡ ውጪ ደግሞ ያሉ አሉ የሚገርመው ማጆሪቲ ውስጥ ከመርከቡ ውጪ ነው ሰው እግዚአብሔር ይርዳን እግዚአብሔር አግዘን ሌሎችንም ደግሞ የሌሎች ላይፍ መሆን ምን ይችላል ለሌሎች ብርሃን መሆን ምን ይችላል ለሌሎች ሶልት መሆን ምን ይችላል እኛ ቫሊዴሽናችን ከእግዚአብሔር አብ ብቻ ነው የሚመጣው በተረዳን ጊዜ ብቻ ነው እነሱ ቫሊዴሽናቸውን ከሚወስዱበት ምንጭ እኛ ማብረን እየቀዳን እነሱን ኢንፍሉዌንስ ማድረግ ቤተክርስቲያን በፍጹም ልጠብቀው የሚገባ ነገር አለ በፍጹም ማለት ነው እንደ ቤተክርስቲያን በጣም ኢንፍሉዌንሻል መሆን ከፈለጋችሁ በመተይሩበት ቦታ ላይ ለሴም ምንጭ መቅዳት የለብንም እነሱ ከኃይል ምንጭ እነሱ ከተለያየ ከስማቸው ከክብራቸው ምንጭ እየቀዱ ለሚያደርጉት ነገር አብረንኛ ከዛ ምንጭ ቀርተን እንዴት ነው ያንኑ ቦታ ኢንፍሉዌንስ ምናል we can never እኛ የተለየ ምንጭ አለን ካፍ ያለ ምንጭ አለን በከፍታ ላይ ያለ ምንጭ አለን እኛ ክርስቶስ ይባላል ከዛ አለት የጠጣ አይጠማም ለዘላለም ስለዚህ እኛ ምንጫችን ከየት እንደሆነ ማረጋገጥ አለብን ቫሊዴሽናችን የሚቀዳው ከአብ ብቻ መሆን አለበት at that moment ከቫይሌሽን ከቪክቲማይዝ ሜንታሊቲ ከትሮማ ከተለያየ ሰይጣን ሊያደርስብን ከፈለገው ነገር ወደ ሬስቲንግ ፕሌስ እንገባለን ወደ እግዚአብሔር አብ ቅፍር እንገባለን ተረጋግተን ሰላም ሆነን ፍቅር ሞልቶብን እንንቀሳቀሳለን ጣላቶቻችንን ይቀር ይያለን ጉንጫችንን በቀኛችን ለሚመቱ ግራን እየሰጠን እንንቀሳቀሳለን እና እግዚአብሔር ከቫይሌሽን ወደ ቫሊዴሽን ሊወስደን ይፈልጋል ስለዚህ እነት ከአብ ሁሉንም ወደ አብ እንጠጋ ወደ አባታችን እንጠጋ ገና ብዙ ያላየነው ነገር ስላለ ማለት የነበረ ፍያለው just don't say so yeah god bless you